ወይኔ ላቱ ወይኔ ስጋው እንዴት እንደሚያምር እዩት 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 ተመልከቱት። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። መልካም በዓል ይሁንላችሁ። እንግዲህ በዓልን አሁን እኛ ጋር እየጀመርን ነው። ኑ ግቡ። እሺ፣ መጀመሪያ ያው በዓል ላይ ቄጠማ ይጎዘጎዛል ማለት ነው። ልጅ ትጎዘጎዛላችሁ እንዴ? ከዛ ቄጠማ እንጀምረዋለን ማለት ነው። ያው በዓል በዓል ከሚያሰኘው እንትን እንግዲህ መሳሾች ቤታችንን ደስ የምትል ነገር ነች። ችን ማደርጋት በር ስር ነው፣ ምክንያቱም ሽቷ ወደ ቤት እንዲገባ ማለት ነው። ከዛ በተረፈ አረግና ከዛ ጠላችንን እናቀራለን። ይሄኛው እንግዲህ ዳቧችን ነው። እንዴት እንደምትመለከቱት ነው መስላል የሚቆረሰው በዚህ ስለሆነ ወደር ይኸው። እሺ፣ አሁን ቡና እቆላለሁ ማለት ነው። እንግዲህ ዳቧችን እየተቆረሰ ነው። ያው እንግዲህ ተመልካቾች ዶሮ ስንት ገባ ካላችሁኝ፣ ዶሮ በትናንትና ዕለት 1000 ብር ብቻ ነው። ከ400 እስከ 1000 ብር ዶሮ አለ ማለት ነው። ስለዚህ እኔ እንኳን የቤት ትገዛ ይቼ ነበር፣ ግን ያው ውድ ስለሆነ ተደንበታል ማለት ነው። በዚህ
ያው እንግዲህ ተመልካቾች ፋሲካ ረጅም በዓል ነው ያለው፣ ታውቃላችሁ። ሳምንት ብዙ በዓል ነው። በዶሮ ብቻ አይበቃም። እንደገና እንደ ሌሎች የአንድ ቀን በዓል ስላልሆነ በግም ያስፈልገናል። ይህም ያለች ይላሉ እና ሰዎች ምናምን ሲገዙ ነው ምናምን ሲገዛ እዚህ ጋር ነው የሚታየው እና